በበዓላት ወቅት የሸማቹ ማህበረሰብ የፍጆታ እቃዎችን የመግዛት ፍላጎት በከፍተኛ ሁኔታ መጨመሩ ይታወቃል። ከፍጆታ እቃዎች አቅርቦት ጋር ተያይዞ ሰው ሰራሽ እጥረት እንዳይፈጠርና ሸማቹ ማህበረሰብ ላልተገባ የተጋነነ የዋጋ ጭማሪ እንዳይዳረግ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ከመንግስት የልማት ድርጅት አቅራቢና አከፋፋዮች ጋር በጋራ በመሆን በሰጠው መግለጫ ገበያውን የማረጋጋት ስራ መሰራቱን ነው የገለጸው። በዓሉን ምክንያት በማድረግ 30.3 ሚሊዮን ሊትር ዘይት ለክልሎችና የከተማ መስተዳድሮች እንዲቀርብ ተደልድሏል ያለው ሚኒስቴር መስሪያ ቤቱ 1 ሚሊዮን ሊትሩ ለትግራይ ክልል የተመደበ ስለመሆኑም ነው ያመለከተው። በዓሉ ጋር ተያይዞ ወደ 30.3 ሚሊዮን ሊትር ዘይት ተደልድሏል ለክልሎችና ለከተማ መስተዳድሮች። ከአንድ ሚሊዮን በላይ የሚሆነው ትግራይ ክልል ላይ የተመደበ ነው። በልማት ድርጅትና ከአንድ ፋብሪካ እንደዚሁ ትግራይ ክልል ጨምሮ የሚሰራጭበት ሁኔታ አለ ማለት ነው። ባለፉት ጥቂት ወራት የስኳር አቅርቦት እጥረት በገበያው ተስተውሏል ያለው የኢትዮጵያ ስኳር ኢንዱስትሪ ግሩፕ እጥረቱን ለመፍታት ያስችላሉ ያላቸውን 4 ፋብሪካዎች ወደ ስራ መግባታቸውን ገልጾ በዓልም ምክንያት በማድረግ 30 ሺህ ኩንታል ስኳር በአዲስ አበባ ህብረት ስራ ማህበራት በኩል እያሰራጨ መሆኑንም ጠቁሟል። በአዲስ አበባ ከተማ ለዚህ ለበዓል ፍጆታ እንዲሆን ወደ 30 ሺህ ኩንታል በላይ ስርጭት እየተካሄደ ነው ያለው። አብዛኛው በከተማው ያሉ ዩኒየኖች ይህን የስኳር መጠን ወስደው እያሰራጩ እንደሚገኙ መረጃው አለን። የቀሩት ክልሎችም እንደዚሁ በዩኒየኖች አማካይነት ወደ ህዝብ የሚደርስ ሲሆን ምርቱ ዩኒየኖቻቸውን በመላክ የስኳር ምርቱን እየተቀበሉ ይገኛሉ። በቀሩት አጭር ቀናት ወደ ህዝቡ ያደርሳሉ ብለን እንጠብቃለን። ገበያውን ለማረጋጋት በመላው ሀገሪቱ እስከ ሰኔ ድረስ የሚሰራጭ የ53 ሚሊዮን ሊትር ፈሳሽ ዘይት ግዥ ተፈጽሟል ያለው የኢትዮጵያ ንግድ ስራዎች ኮርፖሬሽን ለበዓሉ ወደ ገበያ የቀረበውን ዘይትና የመሸጫ ዋጋ አብራርቷል። አዲስ አበባ ላይ በዝቅተኛ ሁኔታ የተተመነው የዘይት መሸጫ ዋጋ የፈሳሽ ፓልሙ ባለ 3 ሊትሩ 314 ብር ነው። ባለ 5 ሊትሩ 509 ነው። ባለ 20 ሊትሩ 2001 ብር ነው። ይሄ ከዚህ ቀደም ሲሸጥበት ከነበረው ዋጋ አንጻር እጅግ የቀነሰ ነው። ያው ከፍ ተደርጎ በመገዛቱ በመንግስት ደረጃ የዋጋ ድርድር በመደረጉ በዝቅተኛ ዋጋ ወጪዎች እንዲቀንሱ ተደርገው እንዲገባ በመደረጉ ገበያውን ለማረጋጋት ህብረተሰቡን ተደራሽ ለማድረግ ያግዛል። አቅርቦትና ፍላጎትን ለማጣጣም ለበዓሉ ከ161 ሺህ ኩንታል በላይ የግብርና ምርቶች በተመጣጣኝ ዋጋ ለገበያ ማቅረቡን የኢትዮጵያ ህብረት ስራ ኮሚሽን ገልጿል። ጤፍ እንደዚሁ በብዛት አዲስ አበባ በክልል ደረጃም አለ። የዚህ አማካኝ ዋጋ ከ4800 እስከ 4900 ባለው ሁኔታ ውስጥ እየሸጡ ነው የሚገኙት። ዶሮ እንደዚሁ አቅርበዋል፣ ይዘዋል። እንግዲህ ከ350 እስከ 500 ባለው ሬት ውስጥ ለመሸጥ ተዘጋጅተዋል። እንግዲህ በአጠቃላይ ከ161800 ኩንታል በላይ የግብርና ምርቶች ይቀርባሉ። ለሸማቹ የሚሆን ከ64000 ኩንታል ያላነሰ ነጭ ጤፍ መኖሩ የተጠቆመ ሲሆን ተደራጅተው ለሚመጡ የአዲስ አበባም ሆነ የፌዴራል የመንግስትና የግል ተቋማት ሰራተኞች ከ4650 እስከ 4700 ብር ከበዓሉ ጀምሮ መሸጥ የሚቻልበት እድል አመቻቻለሁ ሲል የኢትዮጵያ ንግድ ስራዎች ኮርፖሬሽን አስታውቋል።